ጠፍታ በፖሊስ ስትፈለግ የቆየችው ግለሰብ በአሰቃቂ ሁኔታ ተገላ በመኖሪያ ቤቷ ውስጥ ተቀብራ ተገኝታለች በምዕራብ ጎጃም ዞን በመራአዊ ከተማ አስተዳደር 03 ቀበሌ በተለምዶ ሚካኤል ቁጥር 150 ሰፈር ተብሎ በሚጠራው አካባቢ ነዋሪያ የሆነችው ወረቀት አደመ አመራ የተባለች ግለሰብ ግንቦት 2215 ዓ ም እንደጠፋች ከሟዘመድ ለፖሊስ ጥቆማም ይደርሳል ፖሊስ የደረሰውን ጥቆማ መሰረት በማድረግ ባደረገው ክትትል ግንቦት ስድስት ቀን ሁለት ሺ አስራ አምስት ዓመተ ምረት በቤቷ ውስጥ በአስተቃቂ ሁኔታ ተገላ ተቀብራም ተገኝታለች የሟች አስከሬን ቤተሰቦቿ በአካባቢ ነዋሪዎች ና በፖሊስ አባላት ተቆፍሮ ወጥቶ መርአዊ ከተማ የመጀመሪያ ሆስፒታል ምርመራ የተደረገ ሲሆን ተጠርጣሪዎቿን ይዛ ለፍርድ ለማቅረብ የተሰራ መሆኑን የከተማ ፖሊስ ጽፈት ቤት የወንጀል ምርመራ ክፍል አስታውቋል አንድ ጥቆማ በቤቷ ይደርሳል ይህም ጥቆማ ጠፋች የተባለችው ግለሰብ ልትገኝ እንደማችል ና በዛ ላይ አጠቃላይ የሚኖረው ምርመራ ከፍ አድርጎ መካሄድ እንዳለበት የሚጠቁም ነበር ፖሊስ የመጀመሪያ መላምትና ከማህበረሰቡ የሚመጣው ጥቆማ መገኘቱን ተከትሎ ፖሊስ የያዝኩበትን እርምጃ ሄድኩበት ያለው መንገድ ትክክል ነው ብሎ አመነ አራት ቀን የፈጀው የምርመራ ጉዞ አሁንም እንደቀጠለ ነው ይህንን የመላምትን ታኖች በመያዝ የፖሊስ አካላትና አጠቃላይ በጉዳዩ ላይ የተጠቆመ በመሆኑ የማህበረሰቡ ክፍሎችን በመያዝ ጠፋች ወደ ግለሰብ ወደ ቤት የማምራቱ ስራ የመጀመሪያ ሆነ ቤት ውስጥ ላይ እንደተገባ የተገኘው ነገር እጅግ አስደንጋጭ ነው ቤት ውስጥ ላይ የተቆፈረ ነገርና አዲስ የሆነ ነገር እንዳለም የሚያስታውቅ ምልክቶች ፖሊስ ተመልክቶ እነዚህ ምልክቶች እንደዘበት አይቶ ማለፍ ያልወደደው የፖሊስ አካላት ጠንከር ያለ ብርበራና ፍተሻ ጠፋች በተባለች ግለሰብ ቤት ውስጥ ካደረጉ በኋላ የተቆፈረው መሬት እንዳለ የሆነ የሚያሳውቅ ነገር ነበረ ይህንን ያስተዋለው መሬቱን አጥብቆ በመቆፈር ሰአት በሚቆፍሩበት ሰዓት የተጠቀለለ አንዳች ነገር እንዳለ ይመለከታሉ በጉርጓድ ውስጥ ተጠቅልሎ የነበረው የሰው አካል ምስል ያለው ያገኛሉ የተጠቀለለበት ፕላስቲክ ሰማያዊ ኬንዳ ነው ይሄ ሰማያዊ ኬንዳ ከተቀበረበት ቦታ ለማውጣት የሚያደርጉ ጥረት ቀጥሏል በመጨረሻም ከሚያደርጉት ፍተሻም ከተጠቀለለ በእርግጥ ሰው እንዳለ ተረጋግጦ የሆነው ነበር ጠፋች በተባለችው ግለሰብ ግንቦት ሁለት በፖሊስ ጥቆማ የደረሰው ግለሰብ በእርግጥም የግድያ ወንጀል ተፈጽሞባት በራሷ በቤት ውስጥ ላይ በኬንዳ ተጠቅልላ እንደተቀበረች ተሰምቷል ፖሊስ በአጠቃላይ ይህንን መረጃ ካገኝበት ሰዓት ጀምሮ ይህንን ወንጀል ማን እንዴት ተፈጸመ እንዴት ሊፈጸም ቻለ በማለትም ይህንን መላምቶች አጠቃላይ ጥያቄዎችን ከፍ አድርጎ የመጨረሻው መደረሻ ለማድረግ የራሱን ጉዞ አደረገ ይህንም ለማድረግ የሚረዳውን የአስክሬ ምርመራና ና ስራዎችንም በሚገባ ካጠናቀቀ በኋላ የሟችን አጠቃላይ ይዘትና ወንጀልን አፈጻጸም መረጃዎች እለት ከእለት ለማፈናፈን በውሳኔዎች ውስጥ በቀጣይ አስከሬን ባሉት መረጃዎች ደግሞ ተጠርጣሪዎች ወንጀሎች ተብለው የሚጠቀሱ አካላትን በፍጥነት በቁጥጥር ስር ና አጠቃላይ ምርመራዎችን ለማድረግ ከማህበረሰቡ ጋር በመተባበር የአሳሳ ስራ እየተሰራ ይገኛል ክብራትና ክብራን አድማጮቻችን ሀገራችን ላይ እየሰማን ያለናቸው እጅግ አስነዋሪ ድርጊቶች አሁን ደግሞ በአንገት አስደፊነት እንደቀጠሉ ናቸው በፊት ላይ ሁላችንም ላይ እንደምናስተውለው እንግዲህ ኢትዮጵያዊነት የበጎነት የመልካምነት ነገሮች ነበር የምንሰማ አሁን ላይ ግን ኢትዮጵያዊነት ላይ የሆነ የምንሰማቸው ነገሮች ሁሉ አስፈሪና አስደንጋጭ ነገር ነው በየቀኑ የምንሰማቸው ነገሮች እነዚህ አስደንጋጭ ነገሮች ደግሞ እንግዲህ እርስ በርሳችን መተባበር እርስ በርሳችን አንድ መሆን ካልቻልን አሁንም ድርጊቱ እንደዚህ አይነት ነገሮች ይፈጽማሉ አሁንም ፖሊስ ይህንን ነገር ከተተ አድርጎ እስከ መጨረሻው ድረስ ይደርሳል ብዬ ተስፋ ሰርጉ ወደ ሀዘን ተቀየረ በሰርግ ላይ በተተኮሰ ጥይት ሙሽራው ና አባትየው ህይወታቸው አለፈ በምዕራብ ጎጃም አስተዳደር ዞን በቋሪት ወረዳ ወይበኝ ቀበሌ ልዩ ቦታው በተለምዶ አነሳት እየተባለ ከሚጠራው ስፍራ በባህሉ በወጉ መሰረት ልጃችን ለልጃችሁ ተባብለው ሙሽሪትና ሙሽራው ሊጣመሩ የሙሽራው ቤተሰብ ና የሙሽሪት ቤተሰብ በስጋ ዘመድና ዝምድና ሊጣመሩ ቤት ባፈራው እንደ አቅም ድግስ በመደገስ የሩቅና የቅርብ ወዳጅ ዘመድ ልጃቸውን ስለምንድር ልጃችን መርቁልን ማለት የተለመደ ስርዓት ወግ ነው ታዲያ በለተ እሁድ ከሩቅ ከቅርብ የተጠራው ቤተዘመዱ በጉጉ ሲጠብቅ የነበረው የሙሽራ መምጫ ሰዓት ደረሰ ሙሽራውም ከነሚዞቹ ደረሱ የሙሽሪት ቤተሰቦችም በጣም ደስ አላቸው እልልታውን አቀለጡት ሙሽራው ሙሽሪትን በቤተሰብ አስመርቆ ወደ ቤቱ ሊመልስ ሲል ሞቅ ያለ ጭፈራ ሆታ ተነሳ በጭፈራው መሀል ቅልጥ ያለ የጥይት ተኩስም ተተኮሰ በድንገት ጭፈራ ሲጨፈር የነበረው ሰው ጸጥ አለ በጭፈራ ከሙሽራው መሀል በተተኮሰው ጥይት ሙሽራውና የሙሽራው አባት ወዲያውኑ ህይወታቸው አልፏል አንድ የሴት ሚዜና ሰርጉን ለማድመቅ የተገኙ አራት ሰዎች በድምሩ አምስት ሰዎች የቆሰሉ ሲሆን በተደረገላቸው ህክምና ህይወታቸው ማትረፉን የወረዳው ወንጀል ምርመራ ክፍል ሀላፊ የሆኑት ረዳት ኮሚሽነር ተመስገን ሙሉነ ተናግረዋል የወንጀል ድርጊት የተስፋፉትን በቁጥጥር ስር አድርገው ምርመራ ያጣሩ መሆኑን ገልጸዋል በቱርክ ፕሬዝዳንታዊ ምርጫው ከተጠናቀቀ ከ12 ሰዓት በላይ የሆነ ሲሆን ከ90 መቶ በላይ የመራጮች ድምፅ ሲቆጠር የፕሬዝደንታዊ ምርጫው ውጤት ግን እስካሁን ግልጽ አይደለም የመጀመሪያ ደረጃ ውጤት እንደሚያሳየው ፕሬዝዳንት ረሲፕ ጣይበ ኤርዶሆን እና ዋነኛ ተቀናቃኛቸው ከማልኪሊ ዳርጉሉ አሸናፊ ለመሆን የሚያስፈልጋቸውን አብላጫ ድምፅ ያገኙት አይመስሉም የመጨረሻ ውጤቶች በይፋ ያልተገለጹ ቢሆንም የድጋሚ ምርጫ ሊኖር እንደሚችል እየተነገረ ይገኛል ከ202 ጀምሮ ስልጣንን የያዙት ኤርዶጎን 494 በመቶ ድምፅ በማግኘት ቀዳሚ ሲሆን አሁንም ሙሉ በሙሉ ማሸነፍ እንደሚችሉ ለኤኪ ፓርቲ ደጋፎቻቸው ተናግረዋል ይህ በእንዲ እንዳለ ኪሊ ዳርጉሉ በበኩላቸው እስካሁን 4496 ፐርሰንት ድምፅ በምርጫው ማግኘታቸውንና በሁለተኛው ዙር እንደሚያሸንፉ ቃል ገብተዋል ገዢ የኤኪ ፓርቲ ጥምረት በፓርላማ አብላጫ ድምፅ እንደሚኖረው ይጠበቃል ቱርክ በከፍተኛ የዋጋ ንረስ ስትታገል ና በዚህ ዓመት መጀመሪያ ላይ ከደረሰባት አስደንጋጭ የመሬት መንቀጥቀጥ አደጋ በማገገም ላይም ትገኛለች በቱርክ ፕሬዝዳንታዊ ምርጫ 64 ሚሊዮን ቱርካውያን ድምፃቸውን ለመስጠት ብቁ የሆኑ ሲሆን ከነዚህ ውስጥ አምስቱ ሚሊዮን የሚሆኑት ለመጀመሪያ ጊዜ በምርጫው የተሳተፉ እድሜያቸው ከ18 እስከ 22 የሚገኙ ናቸው ጎን ገዢው ኤኪ ፓርቲ ከ 202 ጀምሮ አገሪቱን ሲመሩ እነዚህ ወጣት መራጮች በወዘመናቸው ስልጣን ላይ ያለ ሌላ ፓርቲ መሪ አያውቁም የኢስታንቡል ፕሬዝዳንታዊ ና የፓርላማ ድምፅ ሁለቱም ለተቃዋሚዎች ድጋፍ እንደሚያንጸባርቁ ተመልክተናል የስታንቡል ከተማ ነዋሪዎች 48 በመቶ ድጋፍ ለተቃዋሚ ፕሬዝዳንት እጩ ኪሊዳር ጉሉን ድጋፍ መጽሀቸ ተሰምቷል። የስታንቡል ህዝብ ለህዝብ ሪፐብሊክ ፓርቲ ሲችፒ በፓርላማ አስደናቂ ድምፅ መስጠታቸው ተነግሯል ኩርዶች በሚኖርባቸው ደቡባዊ የቱርክ አካባቢዎች ለኪልዶር ዳርጉሉ ነዋሪዎች ድጋፋቸውን የሰጡ ሲሆን በዚህ በኩርድ ክልል ውስጥ 72 በመቶ ገደማ ድምጽ ማግኘታቸውን አልጀዚራ ዘግቧል የዘማሪ ቲሩት በቀለ የቀብስ ንሳ ተፈጸመ የቀድሞ ድምፃዊ ቲሩት በቀለ የቀብስ ንሳ በዛሬ ለት ተፈጽሟል የድምፃዊቷ የቀብር ስነስርት ቤተሰብ ወዳጅ ዘመድ የጥበብ አፍቃሪያን በተገኙበት በጴጥሮስ ጳውሎስ መካነ መቃብር ተፈጽሟል የቀድሞ ድምፃዊቷ ከግማሽ ክፍለ ዘመን በላይ በአለማዊ ሙዚቃና በመንፈሳዊ መዝሙሮች አገራንና ህዝቧን ማገልገሏ በህይወት ታሪኳ ላይ ተገልጿል ድምፃዊቷ የሰባ ልጆች ናት የአስር ልጆች አያትና የሰባ ልጆች ቅድማያት ነበረች ድምፃዊቷ ባደረባ ያለባትምን ምክንያት በህክምና ስትረዳ ቆይታ ነው አርብ ግንቦት አራት ከዚያለን በሞት መለየቷ ይታወሳል